Jesús no. የተዘጋውን ማተብ የፈታ ኢየሱስ ጌታ ፈላፋት ቅዱስ ያሎ ሚሰግዱለት ጌታ ጋር ህልውናው ጋር መገኘቱ ጋር ፕሬዘንሱ ጋር እሱ ጋር ሄዳችሁ የናንተ ነገር በዛው አይከተልም። ያዲሱ ኪዳን ህይወት በመንፈስ ቅዱስ የሆነ ትራንስፎርሜሽን ነው እንጂ በህግ አማካኝነት ስርዓት ስትጠብቁ የምትኖሩት አይደለም። ምን የሚል ትምህርት ነው ያስተማረን? ክርስቶስ ሲሰቀል እናንተ መርገማችሁ፣ ኩነኔያችሁ፣ አሮጌው ነገር፣ ድህነታችሁ፣ ኃጢአታችሁ፣ በሽታችሁ፣ ጭንቀታችሁ፣ ሐዘናችሁ አብሮ ምን አድርጓል? ተሰቅሏል። ዋው! ዛሬ ድንቅ ይሆናል። አሜን። ድንቅ ይሆናል በሉስት። ድንቅ ይሆናል። ስለ ብሉይ ኪዳንና ስለ አዲስ ኪዳን እየነገርኳችሁ ነበር አይደል? እሱን ዛሬ የሆነ ነገር ለመቀጠል መልካም መስሎ ታየ። መልካም ነው። ፓወርፉል የሆነ ነገር አሳያችኋለሁ። እሺ? ስንነጋገር የነበረው ነገር ምንድነው? አርባርብ ከነበራችሁ ስንነጋገር የነበረው ነገር ምንድነው? ስለ አዲስ ኪዳንና ስለ ብሉይ ኪዳን አይደል? ጌታ ኢየሱስ ክርስቶስ የአዲስ ኪዳን መስራች ነው አይደለ? ሙሴ ደግሞ የብሉይ ኪዳን መስራች ነው። ስለ ኪዳኑ ስናይ ዕብራውያን ምዕራፍ 8 ላይ ምን አለ? ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ ካለ በኋላ ከግብጽ አገር አወጣቸው ዘንድ እጃቸውን ቢያስኩበት ጊዜ ከአባቶቻቸው ጋር እንደገባሁት ያለ ኪዳን አይደለም አለ። ስለ አዲሱ ኪዳን ሲያወራ ከግብጽ አገር ሲያወጣቸው እግዚአብሔር ሲና ተራራ ላይ ከእስራኤላውያኖች ጋር የገባው ኪዳን አለ። ልክ የሱ አይነት ኪዳን አይደለም አለ አዲሱ ኪዳን። እነርሱ በኪዳኔ ስላልጸኑ እኔም ምን አልኳቸው አለ? ቸል አልኳቸው አለ። ኦኬ። ዕብራውያን ምዕራፍ 8 ቁጥር 8 እናውጣ። ዕብራውያን ምዕራፍ 8 ቁጥር 8 ዛሬ ድንቅ ይሆናል። አሜን። ዛሬ ድንቅ ይሆናል። ሳይ ቁጥር 8 ምዕራፍ 8 ቁጥር 8 አግኝታችሁታ? አዎ። ማንበብ እንችላለን? እኩል 1 2 3 እነርሱን እየነቀፈ የበፊቱ ኪዳን ላይ ያሉትን ሰዎች ማለት ነው። ኦኬ። ከዛስ? እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ ከግብጽ አገር አወጣቸው ዘንድ እጃቸውን ቢያስኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። አራት ነጥብ አይደል? ከዛ ቁጥር 10 ደግሞ ምን እንደሚል ተመልከቱ። እንደዚህ ይላል፣ ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና አመጻቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። ከዛ አዲስ በማለቱ ፊተኛውን አስረጅቷል፣ አሮጌና ውራጅ የሆነውስ። ዋው! የሕጉ ልዩነት ስታዩ የመጀመሪያው ልዩነት የብሉይ ኪዳንን ዘዳግም 28 ላይ ሄደን አንብበነው ነበር አይደለም? የብሉዩ ኪዳን
ምን ላይ የተመሰረተ ነው? ህዝቡን ይሄንን አድርጉ ይሄንን አታድርጉ እሚል ነው አይደል? አትስረቅ፣ አታመንዝር፣ አትግደል፣ እናትና አባትን አክብር። ይሄንን ካደረጋችሁ፣ እነዚህን ትእዛዛት ከተጠበቃችሁ ይሄ በረከት ይመጣባችኋል። ካላደረጋችሁ ደግሞ ካልፈጸማችሁ ደግሞ ይሄ መርገም ይመጣባችኋል የሚል ነው። ዛት ሚንስ ምን ማለት ነው? ብሉይ ኪዳን እናንተን ነው አድርጉ የሚላችሁ። ትልቁ ልዩነት ይሄ ነው። ብሉይ ኪዳን ላይ እናንተን አድርጉ የሚል ሲሆን ወይም እናንተን ህጉን ጠብቁ የሚል ሲሆን፣ አዲሱ ኪዳን ላይ ግን ስትመጡ እኔ አደርጋለሁ ነው ያለው እግዚአብሔር። ልዩነቱ ገባችሁ? ሰፊው ልዩነት አዲሱ ኪዳን ላይ ስትመጡ እኔ አምላክ ሆነላችኋለሁ። እኔ አምላክ ሆነላችኋለሁ ማለትን ማለት ነው፣ እጠብቃችኋለሁ፣ ከሚመጣባችሁ ጸላት እጠብቃችኋለሁ፣ እጋርዳችኋለሁ፣ እባርካችኋለሁ፣ የሚያስፈልጋችሁን አቅርቦት በሙሉ እሰጣችኋለሁ። ማይ ጉድነስ። ከዛስ በኋላ አመጻቸውን እምራቸዋለሁና ኃጢአታቸውን ደግሜ። በሕግ ትልቁ ትእዛዝ የቱ ነው? እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ አይደለም? ስለዚህ ሕጉ ወይም ደግሞ የብሉይ ኪዳን እግዚአብሔር አምላክን በፍጹም ልባችን መውደድና ማፍቀራችን መገለጥ ያለበት ሲሆን፣ አዲሱ ኪዳን ላይ ግን እግዚአብሔር አምላክ እንዴት አድርጎ በፍጹም ልቡ እንደሚወደን የተገለጠበት ነው። ልዩነቶቹ እየገባችሁ ነው? አዲሱ ኪዳን ላይ ስትመጡ እንደዚህ አለ ዮሐንስ ሲጽፍ ዮሐንስ መልእክት ላይ ፍቅር እንደዚህ ነው አለ። እኛ እግዚአብሔርን እንደወደድ ነው ሳይሆን እግዚአብሔር ራሱ እኛን እንደወደደንና ስለ ኃጢአታችንም አንድ ልጁን አሳልፎ እንደሰጠው ነው። ሶ በአዲሱ ኪዳን ላይ እግዚአብሔር ምን ያህል እንደሚወደን፣ ምን ያህል እንደሚያፈቅረን የተገለጠበት ነው። በጣም ሰፊና ትልቅ ልዩነት አላቸው። ብሉይ ኪዳን የእኛን ብቃትና የእኛን ስራ የሚጠይቅ ሲሆን፣ አዲሱ ኪዳን ግን የክርስቶስ ስራንና የእኛን እምነት የሚጠይቅ ነው። አዲሱ ኪዳን ላይ እናንተን ወክሎ መስዋዕትን ያቀረበው ሊቀ ካህናችሁ ያቀረበላችሁ የመስዋዕቱ ብቃት ምን ያህል ነው ብሎ እግዚአብሔር የሚያይበትና እኛ ደግሞ ክርስቶስ ኢየሱስ የሰራልንን ያመንበት እምነት የሚጠየቅበት ነው። አግኝታችሁኛል? ኦኬ። ይህም በደንብ ላስረዳችሁ። ሁልጊዜ ህጉ ራሳችሁን እንድትመለከቱ የሚያረጋችሁ ናቸው። ህጉ በህግ ውስጥ ስትኖሩ በረከትን የምታገኙት ብቁ ከሆናችሁ ስለሆነ ሁልጊዜ የምታረጉት ምንድነው? ራሳችሁን ታዩትና ሁልጊዜ ራሳችሁን ስታዩት ህጉን ሙሉ ለሙሉ ካልፈጸማችሁ ዳውን ትሆናላችሁ። የሚመጣባችሁን መርገም፣ የሚመጣባችሁን ቁጣና መቅሰፍት ነው የምትጠባበቁት። አዲሱ ኪዳን ግን እናንተ ራሳችሁን የምታዩበት ሳይሆን አዲሱ ኪዳን ክርስቶስ ኢየሱስ የሰራላችሁን ስራ የምታዩት ነው። ይኸውላችሁ፣ እምነት ትኩረቱ እግዚአብሔር ላይ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አብርሃምም እግዚአብሔርን አመነ። አሁን አብርሃም አመነ ነው የሚለው ወይስ አብርሃም እግዚአብሔርን አመነ? ከኔ ጋር ስበኩ። ምን ማለት ነው? አብርሃም ራሱን አይደለም ያመነው። አብርሃም አስቀድሞ አንድ ነገር አረጋግጧል። ያረጋገጠው ምንድነው? ልጅ መውለድ እንደማይችል፣ የሳራ ማኅፀን ሙት እንደሆነ። ስለዚህ አብርሃም ምንድን ያለው እግዚአብሔርን? እግዚአብሔር መጥቶ እኔ ለአንተ ጋሻ ነኝ፣ ዋጋም እጅግ ታላቅ ነው ሲለው አብርሃም ያለው ነገር ምንድን ነው? ያለ ልጅ ቀረው፣ ኤሌዘር እኮ ሊወርሰኝ ነው፣ የሚወርሰኝ ልጅ የለኝም፣
ምን ትሰጠኛለህ አለው። ከዛ እግዚአብሔር ምን አለው? ልጅ እሰጥሃለሁ አለው። አብርሃም አስቀድሞ ልጅ መውለድ እንደማይችል አረጋግጧል እኮ። ከሳራ ልጅ ማግኘት እንደማይችል አረጋግጧል። አሁን አብርሃም ምንድን ያመነው ስትሉ፣ አብርሃም እግዚአብሔርን ያመነው ምን ብሎ? እግዚአብሔር ልጅ ይሰጠኛል፣ እግዚአብሔር ልጅ እንዳገኝ ከሳራ ልጅ እንድወልድ ያደርገኛል ብሎ እግዚአብሔርን ያመነው። እምነት ትኩረቱ ራሱ ላይ አይደለም። እምነት ትኩረቱ እግዚአብሔር ላይ። ብዙ ሰዎች በእምነት ነው የምመላለሰው እያላችሁ እስቲል የምታዩት ራሳችሁን ነው። በደንብ አስረዳችኋለሁ። በደንብ አረጂ አብርሃምን እግዚአብሔር ዘፍጥረት 15 ላይ ልጅ ሰጣለሁ አለ። ታዲያ ዘፍጥረት 15 ላይ ልጅ ሰጣለሁ ሲሉ አምኗል እኮ። ግን ምንድነው የሆነው ስትሉ፣ መሞከር ጀመረና አይ ከሳራ ጋር ይሄ ነገር አይሆንም ተባባሉ። ይሄ ነገር አይሆንም ለምን ስትሉ፣ ራሳቸውን ማየት ይችላል ጀምረዋል ከ አያቸው። አንዳንድ ጊዜ በእምነትም ውስጥ ስትሆኑ እምነት የሚባለው ነገር በደንብ ካልብ ተብራራላችሁ። ምክንያቱም አንዳንድ ሰዎች እምነታቸውን ነው የሚያምኑት። ነው እምነታችንን አይደለም የምናምነው፣ እግዚአብሔርን ነው የምናምነው። አግኝታችሁኛል? አንዳንዶቹ ራሳቸውን ነው የሚያምኑት። እኔ እንዲያረጋለሁ፣ እኔ እንዲችላለሁ፣ እኔ እንዲያልችልም የሚል እምነት ነው ያላቸው። እምነት ትኩረቱ እግዚአብሔር ላይ ነው። በደንብ ይገባቸዋል አሁን ስነግራቸው። አሁን አብርሃም ልክ ለሳራ ሄደና ይሄ ነገር አልሆነ አለ። ምንድን ነው የሚሻለው? እግዚአብሔር ልጅ ትወልዳላችሁ ብሎ ነበር፣ እኛ ግን መውለድ አንችልም። ዞሮ ዞሮ ራሳቸው ላይ መጡ። አግኝታችሁኛል? ዞሮ ዞሮ ራሳቸው ጋር ነው የመጡት። ስለዚህ ምን አለችው? ምናልባት እኮ እግዚአብሔር ከማን ከአጋር ሊሆን ይችላል ልጅ የሚሰጥ። ምክንያቱም አጋር በቃ ማን አይደለችማ። ብዙ ጊዜ እግዚአብሔር ሲናገራችሁ በሚሆን ነገር ላይ ነው እግዚአብሔር የምትጠብቁት። ይህ ዓመት የእናንተ ዓመት ነው ብዬ ስነግራችሁ፣ አሁን 2017 የእናንተ ዓመት ነው ስላችሁ፣ አንዳንዶቻችሁ ደሞዝ ታስባላችሁ፣ አንዳንዶቻችሁ ቤት በኩል ነው እግዚአብሔር የሚባርከን ብላችሁ ሊሆኑ የሚችሉትን ነገሮች ነው የምታስቡት። እንደዛ እኮ ነው የምታስቡት። በምን መልኩ አጎቴ ሊልክ ነው እንዴ ከአሜሪካ የሚላል። ምክንያቱም ሊሆኑ ያሉትን ነገር ነው የምታስቡት። ኖ ሚሊየን ታይምስ ነው። እግዚአብሔር አምላክ ባረካቸዋለሁ ካለ ከአለቱ ላይ ውሃ ያወጣል። ተአምር ነው። ተአምራት ማለት ሊሆን የማይችል ነገር። በኢየሱስ ስም ዛሬ እግዚአብሔር የተአምራት አምላክ መሆኑን ያሳያችኋል። አሜን። ስለዚህ ወደ ምን መጡ? ኦኬ ይሄ ነገር እኮ ከአጋር ሊሆን ይችላል ብለው አጋር ጋር ገቡ ማለት። ዘፍጥረት 16 ላይ አጋር ጋር ገባና ልጅ ወለደ። ነገሩ ተነሳው። ዘፍጥረት ምዕራፍ ተረሳ። ዘፍጥረት ምዕራፍ 17 ላይ እስማኤል 13 ዓመት ሞላው። መጣ አባታችን ታማኝ። አሜን። እንዴት ደስ እንደሚል እኮ። መጣና እግዚአብሔር አብርሃም አለ፣ ቃል ኪዳኔን ሳራ ከምትወልድ ልጅ ጋር አደርጋለሁ ከሳራ የዛሬ ዓመት ልጅ ታገኛለህ ሲለው፣ አግኝታችሁኛል? አንዳንድ ጊዜ እንደዚህ ብላቸው፣ አረ ተወኝ አላልኩም አንተ ሰው የምትሉት ስል አረሳውም እንዴ የስንት ዘመን ነገር አንስቶ ይጨቃጨቃል እንዴ የምትሉት ሰው አላረ። ከ13 ዓመት በኋላ እግዚአብሔር መጥቶ ሳራ ትወልዳለች አለው ሲለው፣ ምንድን ያለው አብርሃም? አሁን እኔ በዚህ ነገር መደሰት ይሆንልኛል? ስቲል አይኑ ያለው እሱ ላይ ነው። ስቲል አሁንም አይኑ ያለው እሱ ላይ ነው። አሁን በዚህ ነገር መደሰት ይሆንልኛል? ሳራም እኮ እንደዛ ነው ያለችው። አግኝታችሁኛል? ተአምራት። አግኝታችሁኛል? እግዚአብሔር አምላክ ልክ በዚህ ሰዓት የዛ በቃ ባይሆን አለው። እግዚአብሔርን እኮ ሊያርመውም ፈልጓል። ታይሁን እግዚአብሔር እነዚህን አጀንዳዎች እንርሳቸውን አገብታቸዋላል። ይህም ባርክልኝ። ብዙዎቻችሁ እንደዚህ ብላችሁ አታውቁም። እግዚአብሔር እንዲህ አረግባችኋለሁ ብላችሁ ጠብቃችሁ ወይ ያ ነቢይ ሞቅ ብሎት የተናገረ መስሏችሁ
ወይ ፓስተር ሞክ ብሎ ተናገረ መስሏችሁ ሌላ ነገር ጀምራችኋል ረስታችሁት ማለት ከዛ እንደዛ ኮን ያለው አብርሃም ብዙ ፕላን ያለው እስማኤል ላይ ገብቷቸዋል እና 13 አመት ኢንቨስት አድርጎበታል 13 አመት ኢንቨስት አድርጎበት ፕላን አድርጎበታል አይ እግዚአብሔር ፕራዞ ቫርዳ ክላዲያ አለ እግዚአብሔር አብርሃምስ ባይሁን ይሄን ባርክልኝ በቃ ይሄን ባርከው እንግዲህ አንተ ባርከው እንጂ ይሄን ኢየሱስ ጌታ በቃ ባርክልኝ ሲለው እባርከዋለሁ ችግር የለውም አለ ይሄንን እባርከዋለሁ ችግር የለውም እግዚአብሔር ለበረከት ችግር የለበት እባርከዋለሁ ግን አለው ኪዳኔን የዛሬ አመት ሳራ ከነቀኑ ነገረው የዛሬ አመት የዛሬ አመት ሳራ ከምትወልድልህ ልጅ ጋር አደርጋ አሜን አሜን አቶም ከዛ በኋላ ያለው የአብርሃም እምነት እኔ ከሚለው ወጥቶ ምን እኔ ራሴን የማይበት እይታ ትክክል አይደለም ማለት አሜን አንድ ሰው ብቻ ያጨብጭብ አሁን አብርሃም ምንድነው ያለው ስትሉ ሁሌ እንደምንለው ስሜቴ እንደሚለኝ አይደለም ማለት ሁኔታ እንደሚለኝ አይደለም ሳራም እንዳለችኝ አይደለም አሁን አብርሃም ምን አለ ልክ እዚህ ጋር የመጣው ድምጽ አብርሃምን ምንድነው ያረገው እኔ ራሴን እንደማየው አይደለሁም አለ እኔ የኔሽን አባት ነኝ አለ ኔሽን ይወጣል አለ ከኔ ኔሽን ይወጣል እግዚአብሔር ያለው ነው እንጂ ትክክል እኔ ስለራሴ የምለው ትክክል አይደለም እግዚአብሔር ስለኔ የሚለው ነው ትክክል አረ አሜን በሉ እስቲ እምነት ትኩረቱ ያለው እግዚአብሔር ላይ እንጂ እምነት ትኩረቱ ያለው ራሱ ላይ አይደለም የእግዚአብሔር እይታ ማየት እስካልቻላችሁ ድረስ ወደ ራሳችሁ ስታዩ ከደካማ ውጪ ከማትረባ ውጪ ጊዜዋ ከሄደባት ሴት ውጪ ሌላ ነገር አታዩ እግዚአብሔር ግን በደንብ አረጋችሁ ከሰማችሁት በእግዚአብሔር እይታ ማየት ከቻላችሁ ግን የናንተ ነገር መጀመሪያ እንጂ መጨረሻ አይደለም አሜን አረጩሁና አሜን በሉስ አሜን አግኝታችሁኛ እምነት ትኩረቱ እግዚአብሔር ላይ አብርሃም ማንን አመነ እግዚአብሔርን አመነ አረ ግድ የለም አይሰማ ማንን አመነ እግዚአብሔርን አመነ ኦ ሃሌሉያ ሃሌሉያ አረ አሜን ነው ወይ ቶሎ ቶሎ ልውሰዳችሁ ከጊዜው የተነሳ ማቴዎስ ምዕራፍ 7 ላይ ሂዱልኝ ኦ ሃሌሉያ ዛሬ የመጣችሁ ሰዎች አንድ ነገር ልንገራችሁ እዚህ ረገጣችሁ አሁን የገባችሁ እዚህ ካምልኮ ጀምሮ የነበራችሁ ሁላችሁንም አጠቃላይ ማለት ነው ዛሬ እግዚአብሔር በህይወታችሁ ላይ ታላቅ ነገር የሚጀምርበት ቀን አሜን ትንቢት ንገረኝ ብትሉኝ ነኝ የትንቢት መንፈስ መጥቶ አንዳችሁን አቆሜ ብናገራችሁ እናንተ ያልገመታችሁትና ያልጠበቃችሁትን ነው የምናገረው እግዚአብሔር አምላክ የትንቢት መንፈስ አምጥቶ እናንተ ላይ ትንቢት መናገር ከገመታችሁት ካሰባችሁት ውጪ ነው የምናገረው ለምን ስትሉ እግዚአብሔር በእናንተ የሚያየው ነገር ትልቅ ነው አሜን ግን እኛ ራሳችንን በእግዚአብሔር እይታ ማየት ስለማንችል በእግዚአብሔር እይታ ማየት ስላቃተን ከልጅነታችን ጀምሮ እየተባለን ያደግነው ነገር አለ ከልጅነታችን ጀምሮ እየሞከረን ያቃተን ነገር አለ እነዛ ሁሉ ነገሮች አስተሳሰባችንን በተሳሳተ መልክ ገንብተውታል ዛሬ ግን እግዚአብሔር አምላክ በቃሉ ያንን የተሳሳተ አመለካከት ያፈርሰዋል አሜን ትክክለኛ የሆነ አመለካከት ይገነባል አሜን ኦ ሃሌሉያ